እሺ እንደምን አላችሁ? ዛሬ የምናየው እንዴት የሰርቬይ ዳታ ኤክሴል ፋይልን ወደ ሲቪል ስሪዲ ድሮይንግ እንዴት ኢምፖርት እንደምናደርግ አብረን የምናየው ይሆናል። ስለዚህ ወደዛ ከመሄዳችን በፊት መጀመሪያ የሲቪል ስሪዲ ዲዛይኑ የሰርቬይ ዳታውን ወደ ሲኤስቪ ዳታ መቀየር ይኖርብናል። ሰርቬይ ዳታችን ከሳይት ተነቦ የመጣ ይሄን ይመስላል። ሊስቲንግ ኤሊቬሽን እና ዲስክሪፕሽን ነው። ስለዚህ ይሄንን ወደ ሲኤስቪ ፎርማት መጀመሪያ መቀየር ይኖርብናል። እንዴት ነው የምናደርገው? እሱን ይሄን መጀመሪያ ይሄ ያስፈልጋል ለጊዜው ይሆናል። ዲስክሪፕሽን ነምበር አለን ኖርዚንግ ሊስቲንግ ኤሊቬሽን ዲስክሪፕሽን ይሄን ፎርማት ነው ብለን ከፈለግን ሊስቲንግ ማስቀደም እንችላለን ወይም ማድረግ እንችላለን እንደፈለግን። ስለዚህ ይሄን ሴቭ አስናደርግና ወደ ኮማ ዴሊሚትድ ሲኤስቪ ፎርማት እንቀይራለን። እዚህ ጋር ሲኤስቪ ታይፓችንን እንብለዋለን ኮማ ዴሊሚትድ። እዚህ ጋር ሪኔም ማድረግ ካስፈለገ ሪኔም እናደርገዋለን። ሲኤስቪ 1 ሴቭ የስ እንላለን። ከዛ ቀጥታ ከዚህ እንወጣና አውቶካዳችንን እንከፍታለን። አውቶካዳችን ይህን ይመስላል። ሲቪል ስሪዲ 2016 ነው። 2017 አለ 18 አለ የተለያዩ ተመሳሳይ ናቸው፣ ግን የተወሰኑ አንዳንድ ነገሮች ማሻሻያ ተደርጎላቸው ትንሽ አንዳንድ ኦፕሽኖች ተጨምረውላቸው ነው የመጡት። ግን አብዛኛው ነገሮች ጀነራል የሆኑ ነገሮች አንድ ናቸው ማለት ይቻላል። ስለዚህ ሲቪል ስሪዲ ሲከፍት ይሄን ይመስላል። ኖርማሊ ካድ የምትጠቀሙ ሰዎች ካድ አውቶካድ የምትጠቀሙ ማለት አውቶካድ ማለት ነው። ትንሽ ሌተስት ሆኖ መጥቶ ማለት ነው ዲዛይን እንዲሰራ ተደርጎ መጥቶ አፕዴት ተደረገ ማለት ነው። ስለዚህ እዚህ ጋር የሲቪል ስሪዲ ቱልሶች ይኖራሉ። እዚህ ጋር ደግሞ የምትመለከቷቸው የአውቶካድ ቱልሶች ናቸው። ስለዚህ እኛ አሁን ፖይንት ፖርት ነው የምናደርገው። ፖይንት ውስጥ እንገባና ፖይንት ክሬሽን ቱልስ ነው። ፖይንት ክሬሽን ቱልስ እና እንደዚህ ፍሎቲንግ ፓርት መጣለች ማለት ነው። ፍሎቲንግ ፓርት እዚህ ጋር የተለያዩ ነገሮች አሉ። እነሱን ሌላ ጊዜ በሌላ ቪዲዮ በደንብ ዲቴል እያንዳንዱ ነገሮች ምን እንደሚሰሩ እናያለን። ለጊዜው የሚያስፈልገን ፖይንት ኢምፖርት ነው የምናደርገው። ስለዚህ እዚህ ጋር ፖይንት ኢምፖርት እናደርጋለን። ፖይንት ኢምፖርት ስናደርግ ይሄን ፍሎቲንግ ፓርት ልክ ይሄን ዲስፕሌይ ያደርግልናል። እዚህ ጋር የቀስት ምልክት አለች። ቅድም ሲኤስቪ ፎርማት ያስቀመጥነው ኤክሴል ዳታን እሱን እንጠራዋለን ማለት ነው። ሰርቬይ ዳታ ኤክሴል እዚህ ጋር ራይት ምልክት አድርጓል። ኤኒ ፎርማታችን ትክክል ካልሆነ ኤክስ ያደርገዋል፣ እንደዚህ ራይት አድርግ። ስለዚህ ምንም ችግር የለውም ፎርማታችን። ሁለተኛ ቦክስ ላይ በምን ፎርማት ነው ሲኤስቪ እንትን ያደረግነው? ፖይንት ነምበር፣ ኖርዚንግ፣ ሊስቲንግ፣ ዜድ እና ዲስክሪፕሽን። በዚህም ከሆነ ይሄን ኤክስ ዋይ ዜድ ከሆነ ይጠቀም ነው። ስለዚህ ይሄን ያደረግነው እዚህ ላይ ሃይላይት አድርገን ኦኬ እንላለን። አውቶማቲካሊ ዳውንሎድ አድርጎታል። ዙም ኤክስቴንድ እናድርገው። ሊስቲክስ እናደርገው። ፖይንታችን ይሄን ይመስላል ማለት ነው። እንደምትመለከቱት ይሄ ፖይንታችን። እዚህ ጋር አንድ ነገር ለመጨመር እነዚህ ፖይንቶችን ለምሳሌ አሁን እዚህ ጋር ፖይንት ብቻ ነው ያለው። ፖይንቱ ላይ ኤሌቬሽን ካስፈለገ ኖርዚንግ ሊስቲንግ ካስፈለገ አኖቴት አድርጎ እዚህ ላይ ዲስፕሌይ እንዲያደርግልን ከፈለግን ምንድነው የምናደርገው? አንድ ፖይንት ላይ ክሊክ አድርገን ራይት ክሊክ አድርገን ፖይንት ግሩፕ ፕሮፐርቲስ ነው። ፖይንት ስታይሉ ቤዚክ ነው። ፖይንት ስታይሉ አሁን ኤክስ ምልክት ያያችሁት የፖይንት ስታይሉ። ፖይንት ሌብል ደግሞ የሚለው ኤሌቬሽን ኤኒ ፖይንት ነምበሩን ኖርዚንግ ወይ ሊስቲንግን ዲስፕሌይ እንዲያደርግልን ያ ምንድናቸው? እነዛ ፖይንት ሌብል ናቸው። ፖይንት ስታይል እና ፖይንት ሌብል ልዩነቱ ያ ነው። ፖይንት ስታይሉ የኤክስ ነው፣ በኤክስ ነው። ወይም በክብ ከፈለግን በክብ እናደርገዋለን ስታይሉን ማለት ነው። ሌብሉ ግን እዚህ ጋር ክሊክ ስናደርግ ዲስክሪፕሽን አለ ያለ ኤሌቬሽን ዲስክሪፕሽን አለ ኤሌቬሽን አለ። ስለዚህ እስቲ ኤሌቬሽን ብቻ ልስልና አፕላይ ብለን ኦኬ ብለን እንውጣ። እንደምትመለከቱት ፖይንት ጨመረልኝ ማለት
የዚህ ፖይንት ኤሌቬሽን 1711.89 እያንዳንዱ እንደዚህ እንደምትመለከቱት እዚህ ላይም ደግሞ ኖርዚንግ ኢስቲንግ ኤሌቬሽንን እንጨምር ካላችሁ ልክ አሁን በሄድነው ሜተድ አንዱን ፖይንት ክሊክ አድርጋችሁ ራይት ክሊክ ፖይንት ፕሮፐርቲስ ገብታችሁ ያን መጨመር ነው። ስለዚህ ፖይንት እንዴት ኢምፖርት እንደምናደርግና የሲኤስቪ ፎርማት እንዴት እንደምናዘጋጅ ይሄን አይተናል። ለዛሬው በዚህ በቃናል። የሚቀጥለውን ፓርት ነው የሚቀጥለው ቪዲዮ አዘጋጅቼ እቀርብላችኋለሁ። አመሰግናለሁ።